በዛሬው በኢትዮጵያ ኔክስት ታፕ ማደል ፕሮግራማችን ለየት ያለ ፕሮግራም ይዘንላችኋል። ለየትም ደስም የሚል ፕሮግራም ነው ይዘን የቀረብነው። ዛሬ በድጋሚ የምንገኘው ሰሊሆም የአእምሮ ህሙማን መርጃ ድርጅት ነው። እዚህ ደግሞ የተገኘ ነው አንድ ኢትዮጵያዊ ጎበዝ ሴት እህታችን ዲህዊ በሚል የፊት ፕሮዳክቶችን አምርታ ላውንች ልታረክ ስላሰበች፣ በዚህ አጋጣሚ ደግሞ የራሴን ወገኖችና ቤተሰቦቼንም ልይ በሚል አስተሳሰብ ነው ማለት ነው እዚህ የተገኘ ነው ማለት ነው። እንደምትወዱት ተስፋ እናደርጋለን። አብራችሁን ቆዩ። ቻችን እንግዲህ በዛሬው በኢትዮጵያ ኔክስት ታፕ ማደል ፕሮግራማችን ለየትና ደስ የሚል ፕሮግራም ነበረ እንዳቀረብንና ይዘን እንደቀረብንላችሁ ቅድም ያስተዋወቅናችሁ። እንግዲህ በሰሊሆም የአእምሮ ህሙማን መርጃ ተገኝተን ደስ የሚል ምሳ አብልተናል ማለት ነው። ዛሬ ካጠገቤ የዲህዊ ምርት ባለቤት ህዊ አለች። ሁላችንም እናቃት የምንወዳት አርቲስት ማስተዋል አለች። እና ደግሞ የሰሊሆም ቤታችን አርገናል አሁን አቶ ሚካያስ አለ ማለት ነው። ስለዚህ ህዊ ስለ ፕሮዳክቶቿ አንዳንድ ነገር ታወራልናለች ማለት ነው። ህዊ በእንኳን ደህና መጣሽ። ያው ካንቺ እንጀምራለን። በጣም አመሰግናለሁ። ዛሬ እንግዲህ በጣም ደስ ብሎኛል። ለረጅም አመት ለረጅም ጊዜ ለፋውንበት የሰራንበት ፕሮዳክት ዛሬ ተመርቋል ከእናንተ ጋር ከወዳጆቻችን ጋር ከወገኖቻችን ጋር። በጣም ደስ ብሎኛል። ጥሩ ቀን እያሳለፍን ያለ ነው። ሶ ፕሮዳክቱን ለማስመረቅ እዚህ ያሰብ ነው ጤፍ ኮሌክሽን የሚል የዲህዊ ፕሮዳክት ነው። ኢትስ ኦል አባውት ኢትዮጵያ ማስተዋወቅ ለውጭው ዓለም ወይንም ደግሞ ለኢንተርናሽናል ማርኬት ጤፍን ማስተዋወቅ ኢትዮጵያን ማስተዋወቅ ነው አላማውና እና ደግሞ ወገኖቻችንን መርዳት በዛ ከተገኘው ከሚሸጠው ላይ የተወሰነ ፐርሰንት ለእናንተ ለወገኖቻችን እንዲውል ቃል ገብቻለሁ እና እንደዛ ነው። በጣም እናመሰግናለን። እንግዲህ እንደማያቸው እንግዲህ ሁሉ ነገሮች የኢትዮጵያ ምርት ናቸው። የኢትዮጵያ ጤፍ ነው። ጤፉን ወደ አሜሪካን ሀገር መጥቶ እዛ ተሰርቶ ነው ወደዚህ የሚመጣው። ሶ ዋናው እንደዛ እንዲሆን የተፈለገበት ምክንያት አንደኛ ጤፍን ኢምፖርት ለማድረግ ነው ወደ ውጪ። እንደዛ ሲሆን ዶላር ይገኛል ሀገራችን ማለት ነው። ዳስ ዋን ኦፍ ዘ ፐርፐስ። ሁለተኛ ደግሞ ወገኖቻችንን ለመርዳት ማለት ነው።
በጣም ደስ ያለኝ ሁዬ እንግዲህ ከፓኬጂንግ ጀምሮ ኢትዮጵያ ካርታ አለው ጤፍ አለውና ይሄን ነገር መጣል እንኳን አትፈልጊ እንደገና ተስፋ በጣም ደስ ይላል። እኛንም ደግሞ የኛን ፕሮግራም መርጠሽ እዚህ ላይ ላውንች እንድንታረጊ ሳናግርሽ ደስ ብሎ ስለተቀበልሽኝ በጣም አመሰግናለሁ። ያው አቶሚካስም ራሱ የሚለው ነገር ስላለ እሱን ቀጥለና ያለን ማስቲ ደግሞ የምትለው ነገር ካለ ስለ ፕሮዳክቱ አንቺም ተጠቃሚ ስለነበርሽ አንድ አንድ አስለው። እሺ ከህዊ ጋር የተገናኘ ነው አይ ቲንክ 2 አመት ኦልሞስት ሊሆን ነው። በጣም አሪፍ ፕሮዳክት ነው በጣም ነው የምወደው እና አላማውም ደስ ይላል። የመጣንበትም እዚህ ለዛም እናመሰግናታለን። ኢትዮጵያዊ ሴት ሆና እንደዚህ ትልቅ ቆንጆ ነገር በመስራቷ እናመሰግናለን እና በጣም ደስተኛ ነኝ አምባሳደርሽ በመሆኔ። ከዮ ምስጋና ነው በሰሊሆም ያይምሩ ማመርጃ ማህበር ውስጥ ተገኝተሽ ያገርሽ ምርት ባገርሽ ልጆች ስላስመረክሽ ከልብ በማህበር ውስጥ እናመሰግንሽ ወዳለሁ። እንግዲህ ሰሊሆም ብዙ ጧሪ ቀባሪ ያለላቸው አረጋኖች እንዲሁም ያይምሩ መንተኞች ህፃናትም ጭምር በማከላችን ይገኛሉና በዚህ ማከል ውስጥ ተገኝተሽም ይሄ በሀገራችን ምርት ምንኮራበት እንግዲህ ትልቁ የሀገራችን ዋናው ምርት ጤፍ ነውና ጤፍንም በዚህ መልኩ ለማስተዋወቅ እኛ ማከል ውስጥ ስለፈቀርሽ በድጋሚ ላመሰግን እወዳለሁ። ማዕድንም በሚገርም ሁኔታ አጋርተሽናል። እንግዲህ ከሁማኑ ጋር ከወንድሞቻችን ጋር ጥሩ ጊዜ አሳልፈናል። እጅግ በጣም ነው እናመሰግነው። ወደፊትም አብሮነትሽ እንደማይለየን ባለሙሉ ተስፋ ነን ማለት ነው። ቀለም እንደገባሽ በተግባር የመጀመሪያውን አንድ ብለሽ አሳይተሽናል። ለዚሁም ከልብ እናመሰግናለን። ሌላ ማለት የምፈልገው ነገር እንደዚህ አይነት ነገር ሲዘጋጅ አይ ቲንክ አንዳንድ ሰዎች እየመጡ ሰርግም ያረጋሉ መልስም ያረጋሉ እሱን አይቼ እኔም በጣም ነው ደስ የሚለኝ። ግን ሌላም ነገር ሲደረግ ማረግ ይቻላል ሌላም ነገሮች ላይ ሌላም አይነት ፕሮግራም ማረግ እንችላለን የሚለውንም ነገር በዛውም ለማሳየት ነው። ይሄ የሀገር ስለ ሀገር የተሰራ ነገር ስለሆነ ፕሮዳክቱ ከነሱ ጋር ነው the right choice ከሀገር እና ከወገን ጋር ነው መከበር እና ሴሌብሬት መደረግ ወይንም ደግሞ ላውንች ማድረግ ያለብኝ አገርን ለመርዳት ስለሆነ ወገንንም ለመርዳት ሲሆን መረዳት ያለበት ቦታ ላይ ነው መደረግ ያለበት። ስለዚህ ለሌላውም ሰው ለሌላውም የሚያስቡ ሰዎች ካሉ እንደዚህ አይነት ነገር ቢለመድ ደስ ይለኛል። እንግዲህ ሌላ የዲዩቪ ፕሮዳክቶች እንዳሉ አቃለሁ ሱቆችም ኢንተርናሽናልም እዚህ ሀገርም እንደሚሸጡ አቃለሁ። ይሄ ግን ከሰሙ ጀምሮ ለየት ያለ ነው ጤፍ ኮሌክሽን ነው የሚለው እና ይሄንን እንዴት በምን አይነት መልክ ነው ለአስተዋውቀሽ በደንብ ወደ ገበያው ኢንተርናሽናል ደረጃ ልታደርሽ አሰብሽ? አንድ ላይ አጣጣሽ ተነግረሽ ዲዩቪ የተመሰረተው በፈረንጆች 2017 ነው 2017 ላይ ነው። በጣም ብዙ ፕሮዳክቶች ነው ያሉን ከዚህ በፊት እና እነዛ ፕሮዳክቶች የሚሸጡት ሱፐርማርኬት ወይንም ደግሞ የሱቆች ነው የሚሸጡት አሜሪካን ሀገር ውስጥ ዲኤምቪ ኤሪያ ማለት ነው። እና ያለን የኢንተርናሽናል ክላይንት ነው እና ብዙ የኢንተርናሽናል ክላይንቶች ከስተመሮች ስላሉ ኢዚሊ ይሄን ጤፍ ኮሌክሽን ለሌላው ለኢንተርናሽናል ገበያ ማስተዋወቅ እንችላለን ማለት ነው። ምክንያቱም it's just another collection ለኛ already አሜሪካን ሀገር ውስጥ የታወቀ ስለሆነ ፕሮዳክታችንም ብራንዳችንም ስለዚህ ይሄኛውን ለማስተዋወቅ
ከባድ አይሆንም መንገዱን ጠርገሽ አዎ ስለዚህ ድህዊ ስለሚታወቅ ኦኬ ጤፍ ኮሌክሽን ሰርተዋል ብለው ስለ ጤፍ ያነባሉ ጤፍ ኬት ነው ስለ ጤፍና ስለ ኢትዮጵያ ሶ ኢዚሊ ያነባሉ ይታወቃል ማለት እዛም ማቃጠል ጤፍ ስለ ኢትዮጵያ የበለጠ ስለ ሀገር ሁሉ ነገር ተጽፏል ሌላው ነገር ፕሮዳክቱ ኢቭን የጤፍም ቢሆን ሌሎች ቫይታሚንስ ብዙ ነገር ሚነራልስ አክቲቭ ስላለው በጣም የሚሰራ በጣም ጥሩ የሆነ እና በጣም ብዙ አመት ቴስት የተደረገ ለብዙ አመት የታየ ኦልሞስት ወደ 4 አመት ከጀመር ነው ስለዚህ በደንብ ቴስት የተደረገ ስለሆነ ከስተመሮቻችን እንደሚረኩ ኢንተርናሽናሊ በጣም ባለሙሉ ተስፋ ነው ማለት ነው እና ያ ነገር ደግሞ የበለጠ ኢትዮጵያን ያስተዋውቀዋል ፕሮዳክቱ ሲወደድ ሰው ያወራል ስለ ፕሮዳክቱ ማለት ነው ሌላው ማስተዋወቅ የፈለኩት ነገር ጤፍ እንጀራ ብቻ መሆን እንደማይችል ከእንጀራም አልፎ ብዙ ነገር ሊሆን ይችላል ብዙ ኢንግሪዲየንት ግብአቶች ሊሆን ይችላልና ያን ነገር ኢንተርናሽናሊ ሰው አይቶ ካምፓኒ ያላቸው ሰዎች ፕሮዳክት የሚሰሩ ሰዎች አይተው ጤፍን እንዲያስቡት አስበውም ደግሞ ከኢትዮጵያ ኢምፖርት እንዲያደርጉ ኦሪጅናል የሆነው ጤፍ ማለት ነው ዋናው ሌላ ቦታ የሚመረተውን ሳይሆን ኦሪጅናል የሆነውን ጤፍ ከኢትዮጵያ ኢምፖርት እንዲያደርጉና ሀገራችን ደግሞ በዶላር እንድትጠቀም ያ ነው ሌላ ፐርፐዙ ማለት ነው እና በሌላም ነገር መጠቀም ይችላል ለምሳሌ ቺያ ሲድ ብዙ አሉ ኢንተርናሽናል የሚታወቁ ሲዶችና እነሱ አሁን ዴይሊ ይጠቀማቸዋል ውጭ ሀገር ቁርስ ይበላሉ ብዙ ነገር ያረጉታል እኛ ግን ሊሚት አርገነዋል እንጀራ ላይና ያ ነገር መሻሻል አለበት ሌላው ዓለም ሲያቅ ሲለምድ ስለ ጤፍ መጠቀም ይጀምራል ዴይሊ ቤት ውስጥ እንደዚህ ባረጋው because it's very nutritious በጣም ጤናማ ነው ለቆዳችን በጣም ጥሩ ነው it's very high amino acid ስለዚህ ያ ነገር ያለም ህዝብ እንዲያዩና መግዛት እንዲጀምር አዎ ሌሎችም ነገሮች ይኖራሉ ግባቶች ኢትዮጵያ ውስጥ ግን እኛ ይሄን ስለመረጥን ነው ጤፍን በቡና በብዙ ነገር ይሰራልና ዞሮ ዞሮ እንዳልኩሽ አገርን የመርዳት ፕሮጀክት ስለሆነ ያ ሰው የራሱን ድርሻ ማረክ ትልቁ ነው ትልቁ ወይም ትንሽ ስለሆነ ሳይሆን አንድ ሰው የራሱን ድርሻ አገሩን ለመርዳት የሆነ ነገር ቢያረግ አንድም ነገር ነው ቢያረግ ትልቁ ነገር ያስባሉ ቻችን እንግዲህ ህዊንም ማስተዋልንም አቶ ሚካያስንም የሰሊሆም ሁማን መርጃ ድርጅትን ዛሬ ከጎናችን ሆኖ በኢትዮጵያ ኔክስት አፕ ማረል ለየት ያለ ፕሮግራም እንድናቀርብ ስላደረጉን በጣም እናመሰግናለን። እንደምታውቁት የዲሂዊ የጤፍ ኮሌክሽን አዲስ ፕሮዳክት ላውንች ሆኗል ማለት ነው። እነዚህን ፕሮዳክቶች እንዴት እናገኛለን እንዴትስ ወደ ሀገራችን በሰፊው ይገባል የሚለውን ደግሞ በሚቀጥለው በተለያዩ ፕሮግራማችን ይዘንላችሁን ቀርባለን ማለት ነው። እስከ ሳምንት መልካም ሳምንት።